አባት አገር ኢትዮጵያ ወይም ሞት የእናት አገራችን የቴትነት ክብሯን እጓን የወሰደ አባት አገራችን ከኛ ተለይቶ ወዴት ተሰደደ? አግብታ እንደፈታች እንደ ጋለ ሞታ በተናቀች አገር የተበታተኑ ልጆቹን ሰብስቦ በአንድ ላይ የሚያኖር አባት በሌለበት ልጅ ሆኖ መፈጠር ዲቃላ ያስብላል። እናትነት ሲናቅ የልጅ ክብር ይጎድላል። ደግሞም እናውቃለን ተንቆ ከኖረ ለቅጽበት ተከብሮ የሞተ ይሻላል። ስንቷ ሴት በባሏ እየተከበረች፣ ስንቷ ሴት በባሏ ታፍራ እየኖረች፣ ሁሉም የሚንቃት ልጅ አለኝ ለምትል ባል ለሌላት እናት ቂም እያስረገዘ ለሚፈታት ሁሉ የምትወልደው በቀል በእናት አገሩ ላይ አባቱን የማያውቅ ልጅነት ሲበደል ክብሩን ከአባት ይሻል የልጅ ክብር ሲጎል። ስንቱ ልጅ በአባቱ እየተከበረ፣ ስንቱ ልጅ በእናቱ ታፍሮ እየኖረ፣ ማንም እየናቀን በእናት አገራችን መኖር እስኪጨንቀን ልጅነታችን ላይ ከሚያገባሽ ይልቅ የሚፈታሽ በዝቶ እናትነትሽን ሽጦብን ይሄዳል ልጆችሽን ገዝቶ። በስንቱ ተገዛን የሚመጣው ሁሉ ገዝቶን እየሄደ፣ የሚገዛን ሁሉ እናትነትሽን መሸጥ ከለመደ፣ በእናት አገሩ ላይ አባቱን የማያውቅ ልጅ ከተዋረደ ክብሩን ከአባት ይሻል አባት አገራችን ከኛ ተለይቶ ወዴት ተሰደደ? አግብታ እንደፈታች እንደ ጋለ ሞታ በተናቀች አገር የተበታተኑ ልጆቹን ሰብስቦ በአንድ ላይ የሚያኖር አባት በሌለበት ልጅ ሆኖ መፈጠር ዲቃላ ያስብላል። እናትነት ሲናቅ የልጅ ክብር ይጎድላል። ደግሞም እናውቃለን ተንቆ ከኖረ ለቅጽበት ተከብሮ የሞተ ይሻላል። እኔው መሳይ